የሰው ልጅ ወደዚች ምድር ከመጣባት ደቂቃ ጀምሮ እንደዚህ ዘመን በጣም ምቹ የሆነ ሁኔታ ላይ ሆነን አናቀም። ነገሮች በየጊዜው እየቀለሉልን ነው። በጣም ብዙ ነገሮችን እያወቅን ነው። እድሜ ለሳይንስና ቴክኖሎጂ ብዙ ነገሮች ላይ ደርሰናል። በነዛም ኃይል አግኝተናል። ለውጫዊ ደህንነታችን ሳይንስና ቴክኖሎጂ እንደምንጠቀም ሁሉ ለውስጣዊ ደህንነታችንም ሳይንስና ቴክኖሎጂን ማወቅ መቻል አለብን። እንዳለመታደል ሆኖ ግን በአብዛኛው የዓለም ክፍሎች እነዚህ ነገሮች ተግባራዊ የሆኑ አይደለም እናየው። ሁሉም ሰው ትኩረቱን ያደረገው ኤክስተርናል ወይም ደግሞ ውጫዊ የሚባል አካሉ ላይ ነው። ለአብዛኛው ሰው ውጫዊ አካሉ ወይንም ደግሞ ውጫዊ ማንነቱ ከተስተካከለ ሁሉም ነገር የሚስተካከል ይመስለዋል። ነገር ግን ፍጹም የተሳሳተ መንገድ ነው። ለዚህም አንደኛው ምስክርና ትልቋ ማስረጃ ዩናይትድ ስቴትስ መሆን ትችላለች። እዚህ ዓለም ላይ ትልቅ ስልጣንና ትልቅ ተጽዕኖ ካላቸው ሀገሮች ውስጥ አንዷና ዋነኛዋ ነች። ነገር ግን 70% የሚሆነው ህዝቧ ዕለት ተዕለት በሐኪሞች የታዘዙላቸውን መድኃኒቶች መውሰድ አለባቸው። እንደ ማንኛውም ብቁና ጤነኛ ሰው ይህንን ነገር ስታስቡት ደግሞ ትክክለኛ ቁጥር እንዳልሆነ ትረዳላችሁ። 70% ብዙ ነው። ስለዚህ አሁን ህይወትን ልክ እንደ ውድድር ብናያት የውድድር ዋናው ዓላማ ምንድን ነው? የመጨረሻዋ ነጥብ ላይ ቶሎ ብሎ መገኘትና ማሸነፍ አይደል? ስለዚህ የህይወት የመጨረሻዋ መስመር ምንድን ነች ብለን ከተመለከትን ሞትን እናገኛለን። ለእናንተ ምንም ያህል ኮንሽስ የሆነ ፕሮሰስ ወይም ሂደት ባይሆንም ውስጣችሁ ህይወትን የሚረዳበት መንገድ በዚህ ነው፣ ወደ ሞት እየሮጠ እንደሆነ። ስለዚህ እናንተም በንቃተ ህሊናችሁ ይህንን ነገር ልትገነዘቡ ይገባል። ህይወትን ስትረዷት እንደዚህ አቅልላችሁ በአንድ መስመር ቁጭ ታደርጉታላችሁ ማለት ነው። ስለዚህ አሁን ለምሳሌ ዛሬ እናንተ ራሳችሁን ምስቅልቅል እያረጋችሁ ከሆነ በሰውነታችሁ ውስጥ ላሉ ሴሎች እኔ መኖር አልፈልግም እያላችሁ እየነገራችኋቸው ነው። አይምሯችሁ ይህንን ነገር እያገነዘበ አይደለም። ነገር ግን ወደ ሰውነታችሁ ሴሎች አውቶማቲክ የሆነ ሜሴጅ ይደርሳቸዋል። ከዛ በኋላ ሰውነታችሁ ለእናንተ መታዘዝ ያቆማል። መነሳት ስታስቡ ድካም ይሰማዋል። በትናንሽ ነገሮች መሰላቸትና መናደድ ትጀምራላችሁ። ሰውነታችሁ ለራሳችሁ ይከብዳቸዋል። ነገር ግን እንበልና እናንተ በጣም ደስተኛ በሆነ ስቴት ውስጥ ናችሁ። የዛኔ ሰውነታችሁ እንዴት ነው የሚሆነው? በደንብ ይታዘዛችኋል። ተነሳ ስትሉት ይነሳል። በጣም ኤነርጄቲክ ሆናችሁ በውስጣችሁ ብዙ አቅምን ይዛችሁ ነው የምትዞሩት። አሁን ታዲያ ምንድን ነው እየተፈጠረ ያለው ብለን ከተገነዘብን የደስታ ስቴት ውስጥ ስትሆኑ አሁንም አይምሯችሁ ወደ ሰውነታችሁ ሜሴጅ ይልካል። ሴሎቻችሁ ደግሞ ያንን ሜሴጅ ወስደው እናንተን በዛ ደረጃ ላይ ማስቀመጥ ይፈልጋሉ። ስለዚህ ራሳችሁን ማሳዘን ከጀመራችሁ፣ ራሳችሁን ምስቅልቅል ለማድረግ ቆርጣችሁ ከተነሳችሁ በማወቅም ሆነ ባለማወቅ ወደ ሰውነታችሁ ሴሎች ብዙ አይነት መልእክቶች ይመጣሉ። ይህ ሰውዬ ለመሞት ነው የሚፈልገው እንጂ መኖር አይፈልግም የሚል መልእክት ማለት ነው። የዛኔ ሰውነታችሁ የእናንተ ተቃራኒ ይሆናል። ለዚህ ነው ብዙ ጊዜ ሰዎች ሲበሳጩ ወይም ደግሞ ጥሩ የሚባል ስቴት ላይ ሳይሆኑ ሲቀሩ ድካም የሚያጋጥማቸው፣ ህመም የሚያጋጥማቸው፣ እናም ደግሞ በተጨማሪ ስንፍና የሚመጣው። ሴሎቻችሁ እናንተ ራሳችሁን ምስቅልቅል ስታደርጉ፣ ራሳችሁን ልትገሉ እንደምትፈልጉ ቢረዱ እንኳን እንዴት ነው ሁኔታውን ሊያሻሽል የሚችለው ብለው ስራ ውስጥ መግባታቸው አይቀርም። ነገር ግን የሰው ልጅ ሙድ ወዲያው ይቀያየራልና እናንተ ከዛ ስቴት ወጥታችሁ ሊሆን ይችላል። ስለዚህ ለሴሎቻችሁ ሪከቨር አደረጋችሁ ማለት ነው። በአንድ ቅስፈት ውስጥ ከንዴት ወጥታችሁ ወደ ደስታ ገብታችኋል። ከተደሰታችሁም ደግሞ የሚያበሳጫችሁ አንድ ምክንያት ብቻ ነው የሚያስፈልጋችሁ። ስለዚህ በጣም ምስቅልቅል ያለ ሁኔታ ውስጥ ትገባላችሁ። የእናንተ ሙዶች በተቀያየሩ ቁጥር ሴሎቻችሁም የሚረዱት አንድ ነገር አለ። አንዴ መሞት ትፈልጋላችሁ፣ አንዴ መሞት አትፈልጉም። ለሴሎቻችሁ በእነዚህ በሁለት ቦታዎች ላይ ብቻ ናችሁ። ሰውነታችሁን ግራ እያጋባችሁ ትቀጥላላችሁ ማለት ነው። ይሄ ሁሉ ለምንድን ነው የሚፈጠረው? ሰውነታችሁ እያንዳንዱን ነገር በደንብ አድርጎ ስለሚያስተውል። ለምን ካላችሁ ደግሞ ትዕዛዙን ከላይ ስለሚቀበል፣ አይምሯችሁ የሚሰጠውን ይቀበላል፣ እሱ ደግሞ አክት ያደርጋል። እናንተ ሙዳችሁን በቀያየራችሁ ቁጥር የእሱም ተግባር እንደዛው ግልብጥብጥ ያለ ይሆናል ማለት ነው። ወደ ሰውነታችሁ በጣም የተሳሳቱና የማያስፈልጉ አይነት ሀሳቦችን በተደጋጋሚ እየላካችሁ ከቀጠላችሁ ሰውነታችሁ እነዛ ሀሳቦች ላይ ሪያክት ማድረጋቸው አይቀርም። ይህ የተሳሳተ ሜሴጅ በተደጋገመ ቁጥር ወደ ሞት የመሄድ እድላችሁ ከፍ እያለ ይሄዳል። ምክንያቱም ከላይ ሆናችሁ እያዘዛችሁት ያላችሁት ራሳችሁ ናችሁ። ስለዚህ በአንድም ሆነ በሌላ መንገድ የራሳችሁን ኃይል ለራሳችሁ ልትጠቀሙት የሚገባውን ኃይል የራሳችሁ ጠላት አረጋችሁት። የዛኔ የሁሉም ነገር ማብቂያ ይሆናል። ለእናንተ ሊሰራ እናንተን ሊያገለግል የተፈጠረላችሁ አይምሮ መጥፊያችሁ ሊሆን ከቻለ ሌላ ምንም ነገርን ልትቆጣጠሩ አትችሉም። አንድ ያላችሁ መቆጣጠር የምትችሉት አይምሯችሁ ነበረ።
አሁን ለምሳሌ አንድ ህንጻ ውስጥ ናችሁና ህንጻ ውስጥ ያለው መብራት እንዳለ በርቷል እናንተም መብራቱ እንደበራ ስለምታቁ በየቦታው እንደፈለጋችሁ ትንቀሳቀሳላችሁ ምንም ችግር የለው ነገር ግን አሁን ደግሞ መብራቱን አጠፋንም በልና የራሳችሁን እጅ ማየት እስኪ ከብዳችሁ ድረስ በጣም ጨለማ ሆነ ታዲያ አሁን በዚህ ሰዓት ምትወስዷት እያንዳንዱ አርምጃ ወደፊት ስትራመዱም ሆነ ወደ ጎን ስትታጠፉ እያንዳንዱ አንቅስቃሴያችሁን በጥንቃቄ ነው የምታደርጉት ወይስ አይደለም እርግጠኛ ነኝ ትጠነቀቃላችሁ በዛ ጨለማ ውስጥ እየተራመዳችሁ እንቅልፍ አይላችሁም ሙሉ ለሙሉ ነቅታችኋል አይምሯችሁም እየሰራ ነው ለምንድን ነው ይሄ ሁሉ ነገር እየተፈጠረ ያለው ብለን ከተመለከትን ቀጣዩን እርምጃችሁን ስለማታውቁ ብቻ ነው ስለዚህ እኔም እያልኳችሁ ያለሁት ነገር ይህን ነው አሁን ማድረግ ያለባችሁ ነገር ይህ ነው ስትኖሩም ቀጣዩን እርምጃ እንደማያውቅ ሰው ሆናችሁ ኑሩ ትክክለኛ እርካታ ትክክለኛ ደስታ የምታገኙት አሁንን እንደ አሁን ስትኖሩት ነው በቃ መገኘታችሁ በደንብ ይታወቃል አብዛኛው ሰው አንድን ነገር የሚያምነው ለማመን ምቹ የሆነ ነገር ስለተፈጠረለት ነው ሲጀመር ግላዊ እምነት የሚባለው ነገር የማላቃቸውን ነገሮች ነገር ግን የገመትኳቸውን ነገሮች አምናቸዋለሁ ማለት ነው አንድ ሰው አንድን ነገር እንዴት ሊያምን ይችላል እንዴት ሊጀምር ይችላል እምነቱ ከየት ሊመነጭ ይችላል ብለን ስንመረምር የመጀመሪያ የምናገኘው ነገር የማያውቀውን ነገር አወቅኩ ብሎ ሲያስብ ነው አወቅኩ ብሎ ባያስብ ኖሮ ያንን ነገር አያምነውም ነበረ አውቅ ያለው እውቀት አለኝ ይህንን ጉዳይ በደንብ ተረድቸዋለሁ ሲል እምነቱን ይጥልበታል ነገር ግን የሰው ልጆች ነንና አንድን እምነት ለብቻችን መሸከም አንችልም አንድ የምናምንበት ነገር ካለ ሰዎችም እንዲስማሙልን እንፈልጋለን ስለዚህ ሌሎች መቶ ሰዎች ያስፈልጉናል ማለት ነው ብቻችንን የመቆም ምንም አይነት ድፍረት የለንም ሰዎች ሁልጊዜም በቃ አንድ ላይ የሚያረጉትን ነገር ነው በደንብ የሚተማመኑበት ለዚህ ነው አሁን ብዙ ቦታዎች ላይ የተለያዩ እምነቶች ያሉት ሁሉም ሰው ተከፋፍሏል በዛውም ልክ ግን ሁሉም ሰው ተደጋግፏል አስተውላችሁ ከሆነ አማኞች ሁልጊዜም አንድ ላይ ናቸው ፈላጊዎች ግን ለብቻ ናቸው believers እና seekers የሰው ልጅ በተፈጥሮ በውስጡ seeker የሚለው ሳይድ አለው ማለትም የሆነ ፈላጊ የሆነ ጠያቂ የሆነ ጎን አለው ታዲያ ያንን ጎኑን በደንብ እያዳበረ መሄድ የሚፈልግ ከሆነ ማድረግ ያለበት አንድ ነገር ብቻ ነው የማያውቀውን ነገር እንደማያውቀው ነው ማውራት የለበትም ሁሉንም ነገር መጠየቅ እዚህ ዓለም ላይ ምንም ነገር ማስተማር ባትችሉ ኖሮ እያንዳንዱ ሰው seeker ይሆን ነበር ማለትም ደግሞ ፈላጊ ብቻ የሰው ልጅ ለዚህ ነው እምነትን የሚማረው ማመን ማለት ከኛነታችን ጋር አንድ ላይ የመጣ ነገር አይደለም ነገር ግን ዴቨሎፕ የምናረገው ነገር ነው ነገር ግን የሰው ልጆች ስንባል በውስጣችን ከመጀመሪያውም የነበረ ነገር አለ ሲከር ነን ማለትም ነገሮችን እንፈልጋለን እንመረምራለን ለዚህ ነው እሱን ማስተማር ማትችሉት ከሰው ልጅ ተፈጥሯዊ ኃይል ጋር የመጣ ነገር ነው አሁን ግን ብዙ ሰዎች እያምታቱት ያሉት ነገር ነገሮችን ሲክ እያረጉ እየፈለጉ ነው ነገር ግን ነገሮችን ሲፈልጉ ኒውትራል በሆነ ፖዚሽን ወይም ደግሞ አላውቅም ከሚል ፖዚሽን ሳይሆን እምነታቸውን ይዘው ከእምነታቸው ጋር ተመቻችተው ነው ለፍለጋ የሚወጡት በራሳቸው አስተሳሰብ በራሳቸው መውገድ ውስጥ የሆኑና ከዛ በኋላ ፍለጋቸውን መጀመር ይፈልጋሉ እንደዛ ደግሞ አይሆንም ልክ ጀልባችሁን ወደብ ላይ አስራችሁ ለመቅዘፍ እንደመሞከር ማለት ነው በፍጹም ንቅንቅ አትሉም በጣም ልትለፉ ግን ትችላላችሁ ከንቱ ልፋት ብዬ የምጠራው ይህንን ነው ሰዎች እቺን ዓለም በጣም ከፋፍለዋታል እዚህ ጋር መሰለኝ ትልቁ ችግር የመጣው በህይወት ትልቁን ትምህርት መማር የከበደንም ለዚህ ይመስለኛል ሰዎች ይሄ ነገር ለእኔ ጠቃሚ ነው ይህንን እፈልገዋለሁ ይህንን አልፈልግም እያሉ ብዙ የከፋፈሏቸው ነገሮች አሉ እነዚህ ነገሮች ደግሞ እውቀታቸው ላይ እውቀትን እንዳይጨምሩ የሚይዛቸው ነገሮች ናቸው ምክንያቱም በአንድ አቅጣጫ ብቻ ልመልከት እያሉ ራሳቸውን እያስገደዱት ነው ስለዚህ ሀሳብን ማግለል የለብንም ሁሉንም ነገር እንቀበል ከዛ በኋላ እንመርጣለን ለሁሉም ነገር ግን መጀመሪያ እኩል ፎከስ እና አቴንሽን እንስጥ ይህ ምን ማለት ነው እኔ ማንንም ላናግር ምንም ሰው ወደ እኔ ይምጣ እኔነቴን አልቀይርም እኔ ሆኜ እሄዳለሁ ማለት ነው የ66 ዓመቱ ታዋቂ ኢንዲያን ሚስቲክ ሳትጉሩ ስለተከታተላችሁ አመሰግናለሁ ቻው